ሄሎ እንዴት ናችሁ? ሰላም ናችሁ? ዛሬ ማሳያችሁ 1 ሊትር ማልቲ ፐርፐስ ሶፕ ለማሳየት ነው። ስለዚህ እቃዎችን እዚህ ጋር ሜጀር አድርጌ ጨርሻለሁ። በላብራቶሪ ስኬል ነው ማሳየው። ከፍ አድርገን መስራት ይቻላል። የሚያስፈልጉ ግብአቶች እነዚህ ናቸው። 832 ግራም ውሃ፣ 20 ግራም ጨው፣ 75 ግራም ኤስኤልኤስ፣ 42 ግራም ላውሳ፣ 10 ግራም ሶዳ አሽ፣ 10 ግራም ኤስቲቲፊ፣ 5 ግራም ኮስቲክስ። እነዚህ ናቸው። እንዴት እንደምናቀላቀል አሳያችኋለሁ። ከዛ በኋላ እናያለን ምን አይነት ሳሙና እንደሚወጣ እናያለን። አንዴ ሜጀር ካረግናቸው ነው ውሃ የምንጨምረው። ስለዚህ ጨምር ያለው ይሄ ጨው ነው። ጨውም ላይ ከመዘል ነው። እንደምታዩ ሚክስ እያረኩ ነው። ሚክስ ሆኗል። ከዛ በኋላ አንዱን በአንዱ ማቀላቀል ነው። እንደምታዩት ኤስኤልኤሱም ተማምቷል፣ ሁሉም ተማምቷል። ኤስቲቲፊ፣ ሶዳሽ፣ ኮስቲክ ሁሉም ማምቷል። ላውሳ፣ ጨውም አሁን መጨመር ነው። በመጀመሪያ ላውሳ ጨምራለሁ። ያው ላውሳ ጨምራለሁ። ሚክስ እያደረኩ ነው። ኮስቲክ፣ ሶዳሽ፣ ኤስቲቲፊ፣ ከዛ ሚክስ፣ ጨው፣ ከጨው በኋላ ሚክሲንግ ወይን ይመስላል። በጣም ወፍራም ነው። በጣም ወፍራም ነው። ብታዩት ውፍረቱ ገራሚ ነው። በጣም ወፍራም፣ ለብዙ አላማ መጠቀም የሚቻለው ነው። በጣም ገራሚ ሳሙና ነው። ከዚህ በኋላ ሽቶ ወይም ከለር ካስፈለገ እንጨምራለን። ለአሁኑ ግን ከለር አልጨምርም። ቀይን ይመስላል እና ስላዳመጣችሁ አመሰግናለሁ። ቴንክ ዩ